ኡድን በቤስ እንደቀጠለ ነው የሚገኘው። በድጋሚ መልካም ባል መልካም ዳግማን ተሳይ የተመኘንላችሁ በእያላችሁበት ሆናችሁ ዝግጅታችን ለምትከታተሉ ሁሉ እርግጠኛ ነኝ የጽናናችሁ እየተደሳችሁ እንደሆን በመተማመን ወደ ቀጣዩ ዝግጅታችን ልንሻገር ነው። ወደ ቀጣዩ ዝግጅታችን ስንሻገር የምናገኘው ደግሞ እንተዋወቃለን ወይ የተለያዩ ትዕይንቶች ናቸው። እንግዲህ እነዚህ ለባል ያቀረብናቸው ከተለያዩ ትዕይንቶች ላይ ቀንጨብ ያደረግናቸውን ወደ እናንተ እናደርሳለን። እናንተም እንደምትዝናኑበት እርግጠኛ ነኝ። እኔ ፕሮግራሙ ሳይታለን አይቼው በሳቅ ነው የሞትኩት። እናንተንም ያስደስታል ብዬ አስባለሁ። እንዲሁም በድጋሚ መልካም ዳግማን ሳይ እንመኝላቸዋለን። ለሙስሊም ቤተሰቦቻችን ደግሞ መልካም የጾም ጊዜ እንዲሆንላችሁ እንመኛለን። አሁንም አብራችሁን ቆዩ። መልካም በዓል ይሁንላችሁ። እንጨዋወታለን። ዛሬ አመት ባል ነው። አመት ባሉ አይቀረንም። የተገናኘንበት ቀን አይቀረንም። የፍቅር አይደል ሳብዬ? ብዙ ነገር ነው የምናወራው ዛሬ። ምን ነው ስንትዬ? አይ ይሁን። ዛሬ ግራና ቀኝ የተቀመጡት ደግሞ እጮኛና ሜሌ። ቅድም ምንድን ያልሽ? ፍቅረኛ አይደል? ሜሌ ለምን ፍቅረኛ? እዚህ እጮኛ አለ፣ እዛ ጋር ለምን ፍቅረኛ? ይሄ በስሏል። ያኛው ገና ነው። መሀል ላይ ደግሞ አጎምርቶ አዝርቷል። መስፍኔ ሙሉዬ እንኳን አደረሳችሁ። እንኳን አደረሳችሁ። እንኳን ሰላም መጣችሁ። አንቺዬ የዛሬ ጊዜ ስንት ዓመት እንዴት በምን አይነት ሁኔታችን የመሰለሽ ቆንጆ አገኘ? ከተዋወቅን አንድ 5 ዓመት ይሆናል። ያው ብዙ ነገር አልፏል። አጋጣሚው እንትን ነው፣ ሬስቶራንት ኤን ባር ነው። በቃ እዛ መጣች ጓደኛዋን ፈልጋ። እሺ ቆንጆ የቺ ካለፈች አሉ እኔ አላየኋትም። እሺ ከዛ በዚህ ስትገባ እኔ በዚህ ጋር ገባሁ። ቀድመህ ሄድክ? እሺ እና ወንድ ነን ቆንጆ ስትባይ ገባሁ። ያው ከባድ ነው አይደል? ቆንጆ ስትባሉ እናንተ ወንዶች እስኪ እየታምናለህ? አዎ በደንብ ታምናለህ በዚህ ቆንጆ ስትባል። አቤልስ እያለ ነው ቆንጆ ስንባል አለኝ። ተመልከት ራስን ይቻል። እሺ ትንሽ ይጨርስልኝ። እሺ ዴን ገባሁ። ጓደኛዋን ፈልጋ ነው የመጣችሁ? ማንንም አላገኘችም፣ ብቻዋን ነች። እኔ ነው ወይ ፈልገሽ የመጣሽው አልኳት። አልካት ጀግና እኮ ነው ወንድሜ። እሺ ደግሞ አይታወቅም ቢሆንም ነበረ ማለት ነው። አይሽ አሁን አብረ ነው ሶ ከዛ ደስ አለ። ትስቃለች፣ ሳቋ ደስ ይላል፣ ደስ አለኝ። ከዛ ወዲያው እንጮተው አለ፣ ተቆመ፣ ተወራ። አሁን ልጅ አለ፣ ትዳር ተመሰረተ፣ ብዙ ነገር አለ። በጣም ደስ ይላል። አይ አይደለ አጋጣሚዎች መጠቀም ለፍቅር ትንንሽ ነገር ትልቅ ነገር ሊሆን ይችላል። በጣም ደስ ይላል። ከዚህ እንዴት ነህልኝ? አለሁ እግዚአብሔር ይመስገን። ከፋንቲዬ ጋር 34 አሁን ሲመጣ አይደለ 34 ዓመት ዳር ዘመን ሶስት ሴትና አንድ ወንድ ረጅም ጊዜ ደስ የሚል ጊዜ በጣም ያው ፈተና አለ ብዙ ውጣ ውረዶች አሉ፣ ግን ደስ የሚል 34 ማለት የአንድ ወጣት እድሜ ማለት ነው። እድሜ ነው ደስ የሚል ጊዜ እንደውም ያገባ ወጣት አይደለ። የመጀመሪያ ልጅ ስንት ዓመቱ ነው? እንዴት እዚህ ትልቋ ሴቷ ምን ነው ረሳ እንዴት እዚህ? አይ አረሳ እንትን 30 ዓመት ያ ነው። ደስ ይላል ደስ የሚል መቼም ከአንድ ስኬታማ ወንድ ጀርባ ጠንካራ ሴት ትኖራለች ይባላል። እስቲ ፋንቱን እስቲ ግለጽልኝ፣ ምን አይነት ሚስት ነች? ምን አይነት እናት ናት? በዚህ አጋጣሚ ደግሞ ሚስትን ማለት ያለብህ በቋንቋ በቃል ፍቅርን ግለጽላት። ፋንቱ እንግዲህ መቼም እኔ በእኔ ያው እንደተባለው ነው የእናትነት ባህሪ ያላት ሚስት ናት። ስለ እውነት እንግዲህ ይህን ያህል ዓመት አብረን ስንኖር ሁሉ ነገር ችላው ማለት ነው። ከነ አመሌም ከነ ምኔም ችላኝ ደስተኛ ሆነ የምትኖር አስደስተኝ የምትኖር ከተሳሳተ ኑሮ ማወጣኝ ለዚህ ያበቃች ናት። በጣም ማመሰግናት ባለቤቴ ናት። ደስ በሚል አገላለጽ ነው የገለጽከው። እስቲ እችን ቃል የሆነ ነገር በላት። ፋንቲዬ ፋንቲዬ እኔ ወድሻለሁ። ስለዚህ በጣም ደስ የሚል ነገር ነው። እኔ በጣም የምወደው በዓል የጥምቀት በዓል ነው። ጥምቀትን ግን ያው የሚቀድመው ከሁሉም በዓላቶች የሚቀድመው የገና በዓል ነው። ምክንያቱም ልደት ነው። ክርስቶስ ሳይወለድ ሁሉንም በዓል አላከበርንም። የሚቀድመው በዓል ልደት ስለሆነ ትልቅ በዓል ነው። የሆነ ትልቅ በዓል ነው ግን የኔ ፐርሰናል ዩኒክ በዓል ጥምቀት ዴቪዬ። አሁን ሚስጥር እናውጣ። ጥምቀትን በተለየ ሁኔታ የምትወድበት ምክንያት ምንድን ነው? እኔ አንድ ሁለት ሶስት ብዬ ቆጥርላለሁ። አንተ ተናገር። በጣም ነው የምወደው።
ስታመሰግን ትላለህ ጥምቀት? አዎ በጣም አራት ብዙ አገልግሎት ስለማረ ብዙ አገልግሎት ጥምቀት ነው ወደዋል። ዲቪ የታወቀ ነገር ነው። ጥምቀት ላይ ንግስ ላይ አንተ ቤተክርስቲያን የምታደርጋቸው አገልግሎቶች የሚደበቁ አይደሉም። ለዛ ነው ጥምቀትን በበለጠ ሁኔታ ጓደኛዬ እንደሚወደው አቃለ ለከና ያቺኛን እንተውና ሹገር ዳዲውን እንተውና እኔ በጣም የምታምረኝ ሀብታም ሆነ ስትሰራ ነው። እንዴት ነው ከሀብት ጋርስ በደምብ ትተዋወቃላችሁ? ከፊልሙች እንዴት ነው? እኔ በቃ ነገር አለኝ እሱ ምንም እግዚአብሔር ይመስገን። ሁለት ዳኒ መቼም እርግጠኛ ነኝ ዛሬ አንተ እንግዳ ስትሆን ዩቲዩብ ላይም ይለቀቃል ይሄ ፕሮግራም፣ አየር ላይም ሲውል የተወሰነ ሰዎች ግራ እንደሚገባቸው እርግጠኛ ነኝ። እኔ እናንተ አንድ ወቅት ላይ ባልና ሚስት ሆነን ነበረ አሉ በፌስቡክ ማለት አጋብተውን ነበረ። እንዴት ስለሱ እስቲ እናውራ። የደረሱ የተለዩ መልእክቶች ነበሩ? በጣም ብዙ እንዴ! በቅርብ የሚያውቁኝ ሰዎች ሁሉ ምነው ሳርግ ሳትራኒ ምነው ሳትነግር ምነው ሳትናገር እንዴ! ብዙ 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 ሰው ብሎኛል። እውነት ነው። ደግሞ የሚገርመው ነገር ይቆይና ከሆነ ጊዜ በኋላ አመት ሁለት አመት እንዲቆይና እንደገና ይለቀቃል፣ ፎቶ ይለቀቃል። እውነት ነው። እና ብዙ ሰው ያነሳብኛል። እውነት ነው፣ እውነት ነው። እኔ ማስተባበል በጣም ደክሞኝ ነበረ። ዛሬ ግን አጋጣሚውን እንጠቀም አይደል ዳኒ? እንጠቀም ዳኒ። ሞዶ ጓደኛዬ የስራ ባልደረባዬ የቅርብ ወዳጄ ነው ዳኒ። እኔ ባለቤት ሳይሆን እችን የመሰለች ቆንጆ የሰባ ጌታቸው ባለቤት አጋጣሚ ልጠቀም ብዬ ነው ዳኒ። ምንድነው ነገሩ? ብዙ ጥያቄ ነበር። ጋሼ ከበድ ያለ ጥያቄ አምጥተዋል መሰለኝ ዳኒ። የኔ ነገር ታውቀዋለህ፣ ለእኔ ማስተባበል አይደለም። ብዙ ሰዎች ጥያቄ እያነሱ ነበር። እንደው ለተመልካችም ግልጽ ለማድረግ ግልጽ ይሆንለት፣ እኔና ሀኒ የምንሰራበት አንድ ቲያትር ነበረን፣ አዲስ አበባ ቲያትርና ባህል አዳራሽ ቀስተ ደመና የሚባል ቲያትር ላይ እዛ ስቴጁ ላይ ቤታችን ውስጥ የሰርጋችን ፎቶ በትልቁ የታጠበ ነበረ። እንግዲህ ማን እጅ ውስጥ በምን አይነት አጋጣሚ እንደገባ አይታወቅምና በተደጋጋሚ የሚለቀቀው ያ ፎቶ ነው እና እባካችሁ ተረዱን ለማለት ነው። ሀኒ በጣም የሚወዳት እህቴ ጓደኛዬም ናት። አመሰግናለሁ፣ በጣም አመሰግናለሁ። ተዋናይ ወይም የኮሜዲያን ወይም የታዋቂ ሰው ሚስት መሆን እንዴት ነው የሚፈጥረው ስሜት? ደስ ይላል፣ ደስ ይላል። ሌላስ ምን እንደምን አለ? መከበሩ አለ፣ ብዙ ቦታ ቅድሜ ይሰጣል፣ ብዙ ነገር አለ። ስንሄድ ያሉ አድናቆት አለ፣ ምን አለ፣ ቅድሚያ ለሁሉም ነገር ቅድሚያ ይሰጠዋል። ታክሲ ላይ ምንም የትም ሲሄድ ደስ ይላል። እኔ ደግሞ የእሱ ሚስት መባል አብረን እሷ እኮ የእሷ ናት ምናምን መባል በራሱ ደስ ይለኛል። ቆይ ሶዲ፣ የታዋቂ ሰው ሚስት መሆን ስሜቱ እንዴት ነው? ሁለት አይነት ነው፣ ጥሩም መጥፎም ነገር አለ። እስቲ መጥፎውን ንገሪ። ምልሽ አንዳንድ ጊዜ ያው አርቲስት ሲባል በጣም ያለው በጣም ትልቅ ደረጃ ላይ ደረሰ ይመስላቸውና ሰዎች ደግሞ እኔ በሙያዬ በምትሰሪበት እንዴት ለምን ይሉሻል። እንዴት ይህን ስራ ትሰሪያለሽ? አዎ እንዴት የሱ ሚስት ሆነሽ እንዴት ታዋቂ ሚስት? አዎ እንደዚህ በጣም ይገርማል። እስቲ 23 ዓመት ወደኋላ ልመልስሽ። እንዴት ተገናኛችሁ? ማን ነው የፍቅር ጥያቄ ያቀረበ? እሱ ነው የጠየቀ። እንዴት ነበረ? የሆነ ቀበሌ ውስጥ ወጣት ፎረም የሚባል ኪነት እዛ ውስጥ ያሰራ ነበር እና እኔ አሰሪሽ ነው ከ05 ወደዛ ይሄዳሉ እነሱ ቀበሌ እና ያው አብሮን ያደገ ፍቅር ነው እንትኑ ቲያትሩ ማለት ነው። ቲያትሩ እና እዛ እንትን እንላለን። እዛ ነው የተዋወቅ ነው። ግን ከአንደኛ ክፍል ጀምሮ አብረን ነው የተማርነው። አብራችሁ ነው የተማራችሁ? አዎ ህብረ ፍሬ ትምህርት ቤት አብረን ነው። ከዛ በኋላ የቀበሌ ግን እንደዚህ ምናምን እኔ በጣም የወጣው ሲሆን እሱ እንደዚህ ነው። ብዙም አንተዋወቅም። ዝምተኛነቱን ልትገልጭ ነው በዚህ አጋጣሚ? እኔ ማቃለዛ ግን የትውውቃችን ቀበሌ ክበብ ቀበሌ የቲያትር እንትን አንቺ አልጠየቅሽም ሰው ቀርሞ እንዴት ሆነ ሙሉዬ? ደስ ይላል። ከእንግዶቼ ጋር በየቤታችሁ እየበላችሁ እየጠጣችሁ ጥሩ ጊዜ እናሳልፋለን። አብራችሁን ቆዩ። ሶስተኛዋን ጥያቄ ይሄ ነው። ካንተ ልጀምር። ካንተና ከጮኛ ወይም ሚስት አለለም አንተ ለዴቭ ነው ሚስት ብዬ የማስተካከለው አስተካክል ስላለ፣ ካንተና ከጮኛ መጀመሪያ ፍቅር የያዘው ማን ነው? ግልጽ። እኔ ቀድሞ ፍቅር የያዘው ማን ነው? ያው እንደተለመደው እኔ ነኝ። ካንተ ነው የመጣው? አዎ። እንዴት ነበር ሁኔታው? ሳያት ወደድኳት። እሺ። ስልክ ተቀበልኩ ይመስለኛል። ረጅም ጊዜ ነው። ኦልሞስት 10 ዓመት አለፈ፣ 11 ዓመት ሆኖ እና የተሳሳሰስ ከወደ እኔ ተደወለ። ወደ አንተ ተደወለ? ስልኳን ይዤው ነበርና ከጓደኛዋ ተቀብዬ ስጭልኝ እኔንም ስልክ ብዬ
ትደውል አዎ ያው ትደውል ነው በተሳሳተ ስልክ ተብሎ ተደወለ ብቻ ተደወለ እሺ ያው የተሳሳተ ተብሎ እኔ ጋር ነው ያልኩኝ አዎ አልተሳሳትሽም እያልክ ያው ተቀጣጠርን እዚህ ደረሰን ጎን ለጎን ለመቀመጥ በቃ ዋው ደስ ይላል ደስ ይላል ረጅም አመቶች አልፏል ያው እኔ እና እሷ መጀመሪያ የተገናኘነው ሃይ ስኩል ነው ላይብራሪ ውስጥ የተገናኘነው አቤት ጥናቱ ቀራ በጥናቱ 10ኛ ክፍል ተማሪ ነበረች እኔ 11ኛ ክፍል ተማሪ ነበርኩ ያው ትንሽ ከሷ ቀለም ነገር ስለሆንኩ እኔ ሳስረዳት ነው ተገናኘን ላስጠናቻ ኦ ኦ አያለል ባይዘው ነገር ይልኝ አላመነም አይደል ቀለሜ እንደው ቀለሜ ነው እየነገረን ነው እየተናገርን ነው አስጠናት አንዲቱን አዎ በ አንተ ታቃለ አዎ እሺ ሷን በማስጠናት ሂደት ውስጥ ጓደኛ ሆነን መጀመሪያ ኖርማል ፍሬንድ ነው የሆነው ያደርገር የኔ ፍቅር ሲበልጥ እንዴት ብለ ገለጽክላት እንዴት ብለ ነገርካት አጋጣሚው እንዴት ነበር መሰለሽ ከዚህ በፊት ሌሎች ሴት ጓደኞች ነበሩኝና እኔ እንደዚህ በጣም ከመወዳቸው ሴት ጓደኞች ጋር ስለ ፍቅር ሲወራ እንዴ ለባ እንትናን ተበሳት ምናምን ሲባል አብሮ ከዛ በኋላ ጓደኛ መሆኑ ያው ልጅነትም ስላለ አቆም ነበርና እኔ እሷን በማስጠናበት ጊዜ ከሃይ ስኩል አሁን እንደዛ ሲባል እኔ አልሰማውም ነበርና እሷ ሰማች እና ካሁን በኋላ ጓደኛ ይላትሆን ነው ያለች ከዛ ምን ሰማሽ አልኳት አይ ሃኒና ነባምኩ ፍቅር ጀምረዋል ሲባል ምትረቀኝ መሰለኝና ደበረኝ አለች አረቀሽም እንደው ካሁን በኋላ ፍቅር ያስፈልጋል በዛ ጀመረና ስለዚህ የሚባሉ ነገሮች አንዳንድ ነገሮችን ያጠብቃሉ ብለ ታስባለህ አዎ ኦፍ ኮርስ ያው ይሄ አጠበቀ እሷ ውስጥ በጣም አይምሮ ውስጥ ይመላለስ ነበር እኔ ጋር ወሬው አልደረሰም ነበር እሷ ግን ከነባ ጋር ፍቅር ጀምሯል የሚባል ነገር ስትሰማ ይቆማል ብላ ፈሰፈ አዎ ይቆማል ብላ ስትስታ ከተባልና አይቀር ዘንዳል ከተባልና አይቀር በደንብ ደስ ይላል ደስ ይላል ባለቤት ለበዓል ከበዓል ስራዎች ይበልጥ የሚያደክማት ምንድነው ምን ጥያቄ ነው ዶሮ መገንጠል የሚያደክማት ስራ እሱ ይመስልኛል እንግዲህ እሷ ጋር ዶሮ የማይጣፍጠኝ ነገር የለም ዶሮ አቀጥሎ የመጣ ስለሆነ ቤት ማለት እኔ ባለቤቴ ጋር ሁሉም ነገር ነው ሁሉ ይጣፍጣል ምን ነው ሁሉም ብለህ እንደዚህ ያልክ እንዘርዝረው እንደ ኮሎ አንድ ለዘው ዘርዝሩን እንዘርዝረዋለን የትም ጠርተን የትም ነው የት ተጠርቶ የት ነው እና ሁሉም ነው ዶሮዋ ስፔሻሊ ያው ብዙ ሴቶች የሚሞገሱበትም የሚወቀሱበትም አይ ሙያተኞች ነን ሙያ እንኳን አንተማ ስለሆነ ስለዚህ ሴቶች በዚህ አይታሙ አዎ አንዳንዶች ወጭም ወጣ ስንል 24 የሚያረጉት አሉ ብልቱን በተነው በተነ እነሱን ስማን ጠራን ግን ስንት ነው ብልቷ ስንት ነች 12 አይደል 12 ነች 24 ትሆናለች ባለቤት ለበዓል ቀን ምን ስትጠጣላት ደስ ይላታል ምርጫው አረቄ ነው አረቄ አንተም ሰው አይደለም እኔ ስሰክር ደግ ነኝ ቶሎ ሰክሬ ብር እንዳወጣለው ብር እንድታወጣ ስትሰክር ነው ጅም ይፈታ ስለዚህ ቶሎ ቶሎ አረቄ ቶሎ ቶሎ ይቀዳል አረው ሰቴ ነው የጠላ ነው ሱሪዬ ተመሳሳይ ጥያቄ ነው እሺ ይሄ ነው ጥያቄ ገበያ ነሽ የምትጠቀመው ቦዲ ስፕሬ ወይም ዲዩድራንት ምንድነው ነው ጥያቄው ስለውረት ለመናገር እንትኑን ስሙን አላስተውሰውም ግን ይሄ የዚህ የቀባቱን ማለት ይሄ የሚረጨውን ሳይሆን የቀባቱን ተጠቀማለች ስሙን ገስተላ ታጣቀም አገዝቻለሁ ግን ስሙን አላቀው ዝም ብለ ይደነ ማለት ያው ከውጭ ይዤው የመጣው ከውጭ በፊት ገስተላ ታጣቀም አገዛለሁ እንጂ ታዲያ ስሙን አጣቀም ይደነው ያው ስሙን እኔ ዘነጋሁት ተነካ ስለዚህ ስሙን አላስተውሰው ስሙን አላስተውሰው መልስ ይሆናል ሱሪዬ እሷ መታገን የሆነ ነገር አሁን ለምሳሌ የሆነ ስም ብትጠራ ነጥባጣ ማለት ነው ስለዚህ ለእንደዚህ አይነት ነገር በጣም ሴንሲቲቭ ናቸው እንዴ አንተ ለሚስት ለምን አንተ ለካው እንዳልካ ሴንሲቲቭ አትሆንም ለሚስት የምትጠቀመው ነገር ለምን አታቀም ብላክ ፖይንት ነው ምን ብላክ ፖይንት የሚል ብላክ አንተ አምጥተላት ነው እኔ እሱ ሳልገዛ አልቀርም መሰለኝ አይደል ብላክ ፖይንት በቀስቲ ይጻፍና እምትለውን እንሰማለን ሱሪ ከባድ ነው ከባድ ነገር ነው የጠራ ብላ አይ ውድ ነው ነው አይ ዋጋው እንግዲህ አዎ በደላር ውድ ነው በደላር ነው የገዛው ባለቤትስ ትናደድ እንዴት እንደምትሆን በትወና አሳይ በአክቲንግ ቀላል ነው መቼም ለኛ ተዋል ስትናደድ እንዴት ነው የምትሆነው እንዴት ነው የምትለው እኔም ለማየት እንዲመቸኝ ለምትን ሱየ እዚህ ጋር ቁጭ ብዬ ልመልከት እስቲ እቺን የመሰለች ቆንጆ ስታበሳጫት እንዴት ተረጋጋት ለምትችል እንዴት ነው ተረጋጋት የምትችለው?
ምንድነው ነው እኔ የምለው? ሂድ በቃ ቶ ቶ ቶ በቃ ቶ በቃውን ምኑን ነው በቃ እንዴት ነው የሚገለጸው? ስለዚህ እናንተ ቤት ብስጭት የሚገለጸው በዚህ ነው። አዎ በቃ እንደ ምናምን ማውራት አልፈልግም ትሄዳለች። አዎ ከዛ ዴን ሜቢ ልጇን ልጅ ታጠራች ምናምን በቃ ኩስተር ነው ማውራት አልፈልግም ምናምን ይሄ ነው ስታበሳጫት ሰላም ልታረግ የምትችለው። መልካም ጌታን በቃ እኔ አትናገረኝ አትጽብኝ በቃ በዚህ ነው ስሜቷ ልትገልጽ የምትችለው። እሺ ቆይ ምንድን ነው እሺ እናውራ ምናምን ባባዬን ምንም ማውራት አልፈልግም። በዚህ ነው ልትገልጽ የምትችለው። ግን ይለያያል። እጮኛዬ ዳሽ ጥፋት ባጠፋ ይቅር አትለኝ። ምን ታያለህ? እጮኛ እኮ ተመልቶ ነው። ምን ታያለህ? እኔ እራሴ እችላ መልስ እንጂ ይቅር ላትል የምትችለው ነገር ምንድን ነው? ባማገጥባት ይቅር ላትለኝ ትችላለች። ሰው በፍቅሩ አይደራደርም። ባለትዳሩ ጋር ሲመጣስ? ሆኖ ያው ነው። ከሌላ ሴት ጋር ተኝተሽ ካገኘች በገጀራ ሰዋት ትልልኝ። ወደ ትዳር ሲመጣ ትትወኛለች? አይደለም አይደለም። በገጀራ ፍቅረኝነት ላይ አይሆንም። እንኳን ደግሞ ፍቅረኝነት ላይ ትታት ሄዳለች። ታለቴ ምን አልባት ትዳር ሲሆን ይሄ ሄዳለች። ቁርጭምጭም ገጀራ ብላ ዴቪ ወንጀልን በማስፋፋት ጠያቂ እናንተ የት የት ጋር እንደሚመጣ በማንሳት አልታየም ሳል ያው እንደዚህ አይነት ነገር ቢያጋጥም እውነት ነው እውነት ነው። ገጀራ ገጀራ አይሆንም እንጂ ሰላም ምን አይነት ባል ነው? እንደው እስቲ ንገሪኝ እስቲ ጓደኞቼን እስቲ እንማቸው። ትንሱ ምን አይነት ባል ነው? እብድ ደስ በሚል ሁኔታ የገለጽሽ እብድ ነው። እብደትን በምን ትገልጭለታለሽ? ግን ግልጽ ግልጽ ነው። ስለዚህ ጥሩ ጥሩ ባል ቀለል ያለ ባል ነው። በጣም ሁሉ ነገር በግልጽ ነው የምታወሩት። ደስ ይላል። ባለቤትሽ ምን አይነት ገጸ ባህሪና ምን አይነት ትዕይንት ሲሰራ ቅር ይልሻል? የመተኛት ሲን ቢኖር ምንድነው መተኛት? ምን ችግር አለ? እኔ አንዴ ቶም ላይ አንዴ ዘሪው እንደረት ላይ ይተኛል አይደል? ምን ነው ችግሩ? ብቻ እንደዚህ የመነካካት ከመተኛት ወደ መነካካት። እጮኛሽ ካንቺ ልብሶች መርጠ ልበስ ብንለው ምን ሊለብስ ይችላል? ካንቺ ልብሶች ውስጥ መርጠ ልበስ ብንለው ምን ሊለብስ ይችላል? ከሌለሽ ምን ሊጠቀም ይችላል? ምን እሺ ብንለው ባልሽ ለፍቅር ጨዋታ የትኛውን ሰዓት ይመርጣል? ማታ ማታ እኮ ሰውየው ሲመጣ እኮ እንደዚህም እንደማያሳስበው ስለማቅ ነው። ማታ ጥሩ። ምን ነው አንዬ ምቺ ለሃና ነው ምን ምንድነው አይ ሰው ነች እያልሽ ነው? አዎ ሰዓት መብረጥ የግድ ነው። አይ ምን ጥያቄው አልገባኝ። ጥያቄው ቢብራራልኝ ላብራራልሽ። ማብራራልሽ ግን አንብቤ ነው። ባልሽ ለፍቅር ጨዋታ የትኛውን ሰዓት ይመርጣል? ሰዓት አይመርጥም። ባለቤትሽ ከፈረሰኛ ውጭ የዶሮ ብልት ጥራ ቢባል ምን የሚጠራ ይመስልሻል? ከፈረሰኛ ውጭ ያውቀዋል ብለሽ ፈረሰኛዋንስ ያውቃታል? እሱ አልጠፋውም። እሺ አንድ ከፈረሰኛ ቀጥሎ እግር እግር የሚለው እንያዝ። ከፈረሰኛ ቀጥሎ እግር ነው ሊጠራ የሚችላል። ጥሩ ሷዲስ ከፈረሰኛ ውጭ ፌም ምን ሊጠራ ይችላል ጥራ ቢባል? እሱም ብዙ የሚያውቀው ነገር ያለ መብላት ነው እንጂ አያውቁት። ግን ምናልባት ያው ብዙ ጊዜ ቤቱ ስለምናወራ እግርን ቶሜን ጄሪ እያልን ስለምንጠራ እግሯን እግሯን። ስለዚህ ቶሜን ዲጄሪ ነች እናንተ ቤት ብለን ነው የምናወራ። ስለዚህ እግርን ሊጠራ ይችላል። አዎ እግሩን ሊጠራ። ታስቺስ ባለቤትሽ ከስንት ብር በላይ ዶሮ ግዛ ቢባል ሳይገዛ ይመጣል? 350 እስከ 4 እስከ ብሎ ነገር እሺ። የቦነስ ጥያቄ ላይ እስከ አልቀበል እንጂ ወስኝ። ብዙ ጊዜ ከሱፐር ማርኬት ነው የምንገዛው። ያው በኪሎ ነው። ከ350 በላይ ዶሮ ሚያቅ አይመስልም። 350 በኋላ አይነካትም። ቶሚ ጄሪ ቶሚ ዲጄሪ ምንም ምንም ትውድ አትነካው። 350 ድረስ ይመጣል። እነኚህ ምቀኞች መጥተዋል። እባክህ ዳኒ ያንን መርዛር አንገላግላቸው። ብዙ አትሸበር። እውነት ነው። እኔም ለነገሩ አይጥ አልፈራም። እኔም አልፈራም ዳኒ። በዚህ አጋጣሚ እስኪ ለባለቤት ፍቅርን ግለጽላት። የለማ ሁሉም የሚጠቀመው ነው። ይሁን ይብዛለውም ሰው ይላል። ሌላ ቋንቋም ባል ላቪውም ሰው ይጠቀመዋል። እኔ ለእሷ ምንም ቃላት ስለሌለኝ የምጠራት ስያሜ በቂዋ ነው። እናት ነው የምላት። በቃ እናትነቷ ይቆላል፣ ይበልጣል፣ በቂ ነው። ምክንያቱም እናት ብዬ ስለምጥራት ኔክ ኔሟ በጣም ነው የምወዳት ማፈቅራት። ጥሩ እሺ። ቤታችሁ ውስጥ ባለቤት አይጥ ብታይ ምን ልታደርግ ትችላለች? አት የባለቤትሽ
ፓንት ወይም የውስጥ ሱሪ ምን ነው? ልጨርስ አይደለ? ችግር የለም። እሺ የውስጥ ሱሪ ሳይዙ ስንት ነው? ነው ገብዬ ፓንቲ ምን ነው? ውይ አንቺ ጋር አይደለም። ቆይ ሙሉ ተመልስና ነው ከዛ ወደ አንቺ የምመጣው። የውስጥ ሱሪ የፓንቱ ሳይዝ ስንት ነው? እንደ ሱሪ ነዋ። በቃ እንዴት ነው? እንደ ሱሪ ሳይሆን ሙሉ ኤክሴል፣ ደብል ኤክሴል፣ ስሪ ኤክሴል ምናምን የሚባል ነገር አለ አይደል? እንደዛ በዛ ሳይዝ ኤክሴል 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 ነው የሚጠቀመው። እርግጠኛ ነሽ? እርግጠኛ ነኝ። ፓንት እኮ ትንሽ ለቀቅ ሲል ነው ደስ የሚለው። አይ አይደለም፣ ቱ ኤክሴል አታደርጊ? ኤክሴል ብቻ ነው ደግሞ መስፍኔ ቀጠን ያለ ነው። አይ አይ እና ያለ አስጋ እነሱ እኮ የሚያስቸግራቸው ታውቂያለሽ። ምን ነው እኮ ወደም ችግር የለም። አረ ታጣይኛል ከኢትዮጵያ ወንዶች ጋር ያውቁታል እነሱ ያውቁታል። እንደ ሱሪውማ ካልጠበቀ ሱሪው ላላይ በል እንጂ እሱ መጥበቅ አለበት። የትኛው ፓንቱ? ጥሩ። ስለዚህ ኤክሴል ፓንት። የባለቤትሽ የውስጥ ሱሪ ፓንት ሳይዙ እየለካሽ ነው በራስሽ? የሱሪ አይደለም። ማን ነው የፓንቱ? ኤክሴል ሚዲየም ላርጅ። ላርጅ ፓንቲ ላርጅ ነው ያልሽው? ላርጅ በቃ ላርጅ ብለሻል። ገብዬ ምን ነው በትዝብት እያየሽ? አይ እኔ 10 ነጥብ አላት ኖ 25 ነጥብ አላት። እቺ ካለሮችን ነው ማቃቸው ነበረ። አዎ ውድድር ላይ ስትመጫ አጥንተሽ ነው አይደለም? ነው አቃቸው ካለሮችን የሚወደውን ትገዥለታለሽ? ብዙም እኔ አልገዛም፣ ግን ፓንቶችን አውቃቸዋለሁ። ብሉ ነገር ናቸው በብዛት። አሁን ግን ጥያቄው አሁን እንደዛ ሆነና ለካ ቁጥርም አላል። ኤክሴል በቃ ኤክሴል። አዎ እንደው ዝም ብዬ ግምታቸው እንደዚህ አይቼ እንዴ አስቤ ማለት ነው። ኤክሴል ኤክሴል ለሚሆነው። አዎ ታይ አይሰፋው። አይ አይሆንም። አዎ ከውስጥም ስለሚሆኑ ችግር የለም። ኤክሴል ከውስጥ ነው የሚለበሱት። ቢሰፉም ችግር የለም። አዎ በሱሪ በቃ በቃ ችግር የለም። አረ በሰፋም ችግር አለ። እንትና ላ ሙሉዬ ቀበቶ አለ እኮ ሱሪ አለ ቀበቶ ከፍ ይላል። የውስጠኛው ነው ጠበቅ አድርጎ የሚያዝ እንዴ? እንዴት ነው ያው ልጆች ናቸው አሁን ያሉ ናቸው። ጥብቅ ያለ የኛዎች እኮ ሰፋ ያለ ነው የሚያርጉ። ኤክሴል ነው ኤክሴል ነው የሚያረጋ። ሰፋ ያለ ነው የሚያርጉ። ኤክሴል በቃ ሙሉዬ እንግዲህ ልጆች ሲመጣ አንቺም ኤክሴል አደላልሽ ሙሉዬ። በቃ እውነቷን እኮ ነው ገቢ መስፍን ኤክሴል ከሆነ የሚያደርገው ሱሪዬ ቢያንስ ደብል ኤክሴል ነው መሆን ያለ። አይደለም እንዴ እና ሱሪ እኮ ያው ናቸው። እኔና ሙሉን እኮ አይደለም አሁን እያወዳደርሽ ያለ ሁለቱን ነው ኤክሴል አንዬ። ስለዚህ የሁለቱ ጥሩ ብቻ እሱ ካላወቀ ቁጥሩን ነው ጉዴ። እሺ ደብል ኤክሴል ብሎ እሱ ካላወቀ ወር ነው መቃሪ ኤክሴል። አንቺ አውቀሽዋል። ከሚስቶች ጋር እንደዚህ ቆይታ አድርገናል። አውደ አመትን እየሳቅን እየተጫወትን እንተዋወቃለን ወይ እየተባባል ነው። እስቲ ባሎችን እናስገባና ምን እንደሚሉ እንሰማለን። አብራችሁን ቆዩ። ከአንቺ ልጀምር፣ ጥያቄ ከአንቺ ልጀምር። በቃ እንደዚህ መጣውና አንቺ ጋር ከረፍ። እስቲ አንቺ ጋር ልሁን። ከአንተና ከጮኛ መጀመሪያ ፍቅር የያዘው ማን ነው? እኔ ነው ጥያቄ። እና ማን ነው መጠቀ? አንቺ ጋር ካልኩሽ ወደ ልሄድልሽ እችላለሁ። ከአንተና ከጮኛ ቀድሞ ፍቅር የያዘው ማን ነው? ነው ይሄ ነው የቀረበው ጥያቄ። እሱ ነው አላልኩም። ይሄ ወደ አንተ ታሳብባለች ብያለሁ። እውነቱን ተናገሪ ቤሌ። ማን ነው ቀድሞ ፍቅር የያዘው? እሱ ነው እንዴ? ለምንሽ ሸ የሚዞኝ እኮ ነው። እኔ እሙሽ ማለት እንዴት እሷ ይባላል ተብዬ ነው እንጂ እኮ እሷ ናት። ሸ የሚዞ ነው። ሳሪዬ ግን በነፃነት በግልጽነት ታናግረዋለች፣ አምናልሃለች። ደስ ይላል። አዎ ሜላት፣ ከዚህ አንጻር ሌላ ሴት ጋር ሄዶ በጣም ከባድ ነው። ምክንያቱም እኔ ዘሎ ከሄደ ነገ መሄዱን አያቁምም። ከባድ ነገር ነው በእርግጥ። ባይዋሸኝ ጥሩ ነው ለእኔ ቢነግረኝ። እሳስቶ ግን ስህተቱን አምኖ ይቅርታ ከጠየቀኝ እቀበለዋለሁ። ግን ይቅር ላትዩ የምትችዩ ነገር ሳይነግረሽ ወይም ደግሞ የሆነ ነገር ማታውቂ ነገር ቢሆን ከዋሸ ይቅርታ። ሳሪስ ሌላ ሴት ቢጠብስብኝ? ሌላ ሴት ቢጠብስብኝ አየዋለ ድምፅ ሁሉ ደ
ፊት ይቅር አይባብልም አይደለ? ምንድን ነው? ባሌ ግን በጣም ጨዋ ነው። ጥያቄ ስለሆነ ነው የመለስኩልሽ። ላልለው በቃ በጣም አስገደድሽኛል። የግድ ባስገድድሽ ይሻላል። በቃ አያደርገውም፣ ግን ቢያደርገው ይቅርታማ ይቅር ማንባባልበት ይሄ ነው ያቃታል። ብዙ ጥፋትም ቢኖር ግን ተማምረን ይህን ያክል አመት የቆየ ነው። ባሌን ግን ሼር በማድረግ ቢጠብስ አማርኛ ራሱ እንደዚህ ይላል። ግን እንዲ አሁን እንደዚህ አይተሻት አታውቂም በደንብ እንደዚህ ረኒገና እንዲሆነ እንዲረጉ ድምጿን የሆነ ነገር ከሰማ ማታ ራሱ አልተኛም። በቃ የለም ስጠብቅ ነው ማድራ። እሱ ይቀሰቀሳል። ከሞተች በኋላ አረኒ በፈር በምንም ሞታም ኖራም ማለት ሳቢዬ ምን ብዬ ጠየኳት መሰለ፣ አቆየናችሁ እንዴ? ከሚስቶች ጋር ስንጨዋወ ስንስቅ ነበረ። አቆየናችሁ ብቻ ብዙ ብዙ ጉድ እያወራን ነበር። ደስ የሚል ቆይታ ነው ያደረግነው። የመጀመሪያ ጥያቄ ባለቤትሽ ከፈረሰኛ ውጭ የዶሮ ብልት ጥራ ቢባል ምን ሊጠራ ይችላል ብዬ ነው ሳቢዬን የጠየኳት። ከፈረሰኛ ውጭ እንጃ እንግዲህ ምናልባት መቋደሻ እሷ ልትጠራ ትችላለ። ታውቃታለህ መቋዲሾን ስለምት ስለተዘላዘለች ነው። አይ ሌላም አለች ቃሏ ደስ የምትል መላላጫ መላላጫ። አየሽ አይደል 12ቱ ሊጠራ ይችላል። እቺ እግሯን እሷን ነው። የትኛዋ ነች እግሯ? አቀለልካት እኮ። ምንድን ነች? እግር ናት። እግር ብዙ ጊዜ እቺ እንግዲህ እግር ነው የምትባለው። እሷ እቺ ታችኛዋ ማለት ነው። ታፋ ሳይሆን ታችኛዋ እግር ታፋ ነው የምትባለው። አይ እንግዲህ እኔ እግር አጋባሽ ነው እንደተለኝ። ታፋ እዚህ ጋር ያለው እግር ታች ነው ያለው። ታችኛው ቺክን ብዙ ጊዜ ሲጠበስ የለች ምች እግሯ እሷ ነች። እሷን ነው ልትጠራ የምትችለው። እሺ ስንት የስ ምን እኔ ሁሉንም ነው 12 ልትጠራዋለህ? ከመካከል አንደኛው ያው ትክክል ስለሚሆን እንዳልኩሽ ፈረሰኛ ብዙ አይደለሁም። ለምን ፈረሰኛ ላይ ትልቅ ነው እንጂ ስጋ የለውም። የለውም የሆነች ትንሽ ነው እና አንድ ነገር ነው የምትጠራው። እና እንደ ምርጫ እንደ ፍላጎትም የምትሰጠኝም እግር ነው። እዚህ የታችኛዋ እንደዚህ ተይዞ ወይም ደግሞ ይሄ ታፋው ወይም ደግሞ ብሎ ነገር የለም። ታፋው ብዙ ስጋ አለው። ስጋው በዛ የሚለው ግን የትኛው ካዚ ባልን ዞሮ ማየት አይቻልም። ስለዚህ የትኛው ይሁን ዞሮ ዞሮ እኔ ብዙ ጊዜ የሚቀርብልኝ እንደ አባወራ ፈረሰኛ ነው። ፈረሰኛ ነው ብዙም ስላልሆንኩ እንደዚህ የመጋጡ ጉዳይ ለምን የፊት ጥርስ የለኝም። ያው ማጥለያ ሆኖ እያየሽው ማጥለያ ሆኖ ያው ውጊያ ላይ እንግዲህ ከፈረሰኛ ውጭ የሚገባው እግረኛ ነው። ታዲያማ ከፈረሰኛ እግረኛ ነው የሚገባው። ስለዚህ ምን ይሁን እግር ነው አባፋ እንግዲህ ዶሮ እንደኔ ሳይሆን እንደ ቤተሰቡ ፍቅር እንደ ቤተሰቡ ምን ማለት ነው አወዳደድ የትኛውን ብር በላይ ሳልገዛ አልመጣም። 700ም ቢሆን እንግዲህ ሳልገዛ አልመጣም። ከሰባት በላይ ለዶሮ ከሰባት በላይ እንደየሰፈር እንደዚህ የሰፈር እንደ አካባቢ እንደየሰፈር ይለያያል። ግን ሳልገዛ ገዝቼ እመጣለሁ። ከሰባት በላይ አትነካትም። ባለቤት መጀመሪያ ጊዜ ሰርተው ቤተሰቦች ወይ አንተ ቀምሳችሁት የወደዳችሁት ምግብ ምንድን ነው ብዬ ነው የጠየቁት። እሺ ዶሮ ነዋ። እርግጠኛ ነሽ? እሙልዬ ዶሮዬን በጣም ነው የሚወደው። በአመት በዓል ፋሲካ ነው ብለሽ ነው ዶሮ ያልሽው? ኖ ዶሮዬን ነው ዶሮ። እሱ ግን ያለው ሽሮ ነው የራሱ ረስቶት ገቢ። ይሄ ነው ጥያቄ። እኔ እንኳን ምስር በስጋ ምስር በስጋ በቃ በዛ በጣም ነው የምታወቀው። ባለቤቴም በጣም ይወደዋል፣ ቤተሰቦቹም ይሄን ያውቃሉ። ግቢለት በእናት ፋንቲዬ። ሁለተኛው ጥያቄ ደግሞ አንቺ ጋር ነው። ባለቤት የምትጠቀመው ስፕሬ ወይም ዲዮድራንት ምንድን ነው ብዬ ነው ተዚህ የጠየኩት። ያውቀዋል? ያውቀዋል። ያውቀዋል የምትጠቀሚው ምንድን ነው? እስቲ ስሙን ንገሪው። ሽቶ። ሽቶ ሽቶ ነው የምትጠቀሚው በብዛት? አትጠቀም ወንድ ግባላል። ደስ ይላል። ገቢ የሆነ ጥያቄ ቪክቶሪያ ነው የምጠቀመው። ቪክቶሪያ ምልክት ማሳየት ምን ማድረግ ከወዲህ ውጭ ያደርጋል ወይን መጠጣት ይችላል። የገዛው ስለጠፋኝ ነው። ጋብላ ምንድን ያልከው? ራሱ ነው እኮ ገዝቶ ያመጣል። ምን ነው እንዴት ረሳው? ውስጥ ያሳይልኝ። ምን አልከው? ቪክቶሪያ ነው። ምንድን ነው የፎቁስ?
አይደለም የሽቶ ሰው ነው ተዝዬ ብላክ ፖይንት እሱ የጠራው ብላክ ፖይንት እኮ ነው። እኔ ራሱ ሰምቼው አላውቅም፣ ግራ ገብቶኛል። አይዛ ያያቸው ፎቆች ቤት ያያቸው ፎቆች እነሱን ሳይሆን አይቀርም። ባለቤት ሌሎች ሴቶች ምንህን ሲያዩት ትበሳጫለች? እኔ እንጃ። ምንም ቢያዩ ብሽ ትናደጃለች? እንደዚህ ብዬ አላውቅም። ወይ ሲያዩት ምኑን ያለች? አይ ምኑ እስኪ ምንድን ነው ግን ያለችው? አደግሞ ውበቱን ሜይ ቢ ከዚህ በላይ ደረቱን ምናምን ደረቱ ምናምን ግን ከልብስ ውጭ ከሆነ ነው ሊያናድደኝ የሚችለው ብዬ። ከልብስ ውጭ ማለት አልገባኝ። ፊዚካሊ እንደዚህ እየሄደ አያናድደኝም። ማንም ቢያየው አናድድሽም። ከልብስ ውጭ ማለት ግን ራቁቱን እንዲህ ምን ስደረግ ነው ራቁቱን ስሊታይ የሚችለው? እውነትሽን ነው። እሱን ያናድዳል፣ ግን ምን ስደረግ ራቁቱን ሊታይ ይችላል ነው። ባለቤትህ ስትናደድ እንዴት እንደምትሆን በትወና አሳየኝ ነው ጥያቄው። አንቺ ስትናደድ እስኪ ያሳይቶናል። እንግዲህ እንዴት ነው ስትናደጅ ልታደርጊ የምትችይው? አሳይተዋለች። እስኪ እጄን በጣም አዋራጫለሁ። እሺ፣ ከዛ ምንም ግን ሊመጣልኝ አልቻለም። በቃ ዝም በል ብዬ ድምጼን በጣም ከፍ አድርጌ በጣም እንትን እላለሁ። እንደዚህ እጄን በጣም አንቀጠቅጣለሁ፣ ዝም በል እላለሁ። ድምጼ በጣም ከፍ ይላል። ከፍ ይላል፣ ድምጽሽ ከፍ ይላል። ስለዚህ አሁን ደረጃው ጨምሯል፣ በጣም አበሳጭቶሻል። ያንን ቶን እስቲ በዩ። በቃ በእናትህ ተወኝ። በቃ በእናትህ ተወኝ። ቢሆን ይሄ ብለዋል። ብዙ ጊዜ አትበ አላየውም። እሱ ነሳ ተመልከቷ፣ ካሜራውን ተመልከች። ሞክሪ ሞክሪ፣ ነጥብ አላት። እውነት አላስታውስም። እንዴት ስትናደድ እስቲ ሞክሪ፣ ግድ የለሽም። ትንሽ ነገር አበሳጭቶሻል። ትንሳኤ በጣም አበሳጭቶሻል። እንደዚህ እጅሽን እዚህ ጋር አድርገሽ አላውቅም ልበል። ሚስት አስጨነቀች። ይቅርታ ጮኛ አስጨነቀ። እኔ ለምዶብኝ እኮ ነው። ይሄ ሚስት ከመሀል ላይ ብቻ ነው የሚቻለው። ነብዬ ትጨናነቅብኛለች። እኔ ሀኒ እንደዚህ አላውቃትም ነበር። ምን አስጨነቅሽ? ምን አቅላታለሁ? ምን አይነት ጉድ ነው? የመጀመሪያ ጥያቄ ካንተ ልጀምር። ጉድ ፈላ። ፑ ሜላት ነች የሰረቀችኝ ጥያቄ። ወሰድሽው። እጮኛሽ ከአንቺ ልብሶች መርጠን ልበስ ብንለው ምን ሊለብስ ይችላል? ኦኬ፣ ከእሷ ልብስ ምን ልትለብስ ትችላለህ? በመገረም በፍቅር አይን አትመልከችው። አንዴ ሀኒዬ ጥያቄውን ይመልስልኝ። እንደዚህ አይነት አስተያየቶች እንትን መልሶችን ሊያዛባ ይችላል። አረለ ነው ይ ከእሷ ልብስ ግን ምን ልለብስ ይችላል? እንትን እሺ፣ ይህ ከድሬዳዋ እህቷ በብዛት ተመጣለታለች። ጥልቅ እሱ ጥልቅ ልበስ ትባል እሱ ነው ልትለብስ ምት ሌላ ሺቲ አይደለም ያለች። አረ ጡት ማስያዣ እንዳትል። ባልሽ ለፍቅር ጨዋታ የትኛውን ሰዓት ይመርጣል? ባልሽ ለፍቅር ጨዋታ የትኛውን ሰዓት ይመርጣል? እኔ ከሚስቴ ጋር ቀኑ ሙሉ አብሬ በሆን ደስተኛ ነኝ። ብትሆን ነው ደስተኛ። ግን የፍቅር ጨዋታ ማታ ነው። ማታ ነው። ምን ነው ቀኑ ሙሉ ብለህ ነበር፣ ከዛ ወደ ማታ ቀየርክብኝ። ጩጩቹስ ልጅ የሚባል ነገር አለ። ልጅ የሚባል አለ። እኛ እነሱን ጠይቂያቸው የት እንሄዳለን ከቤታችን። እውነትህን ነው። ደስ ይላል። ማታ ነው። ምን ነው ምን ዞር ብለህ ታያታለህ? መልስ ለኔ ነው። ሰዓት አንመርጥም፣ ግን ሰዓት አይመረጥም። ምን አለባቸው? ምን አለባቸው? ልጅ የለ፣ ልጅ የለ፣ ማንም አምና ሚል የለ። እንደ ልብ ነው። ሰዓት አንመርጥም። ምንም ሰዓት የለው። አዎ ያው እንግዲህ ዴቭ እንዳለው ያው ብሎ ነገር የለም። ራስ ይቻል ዘው ዘው ማታዬን አትሰድብኝ፣ ማታዬን አትንካብኝ። ያው እኛ ማሳልፈነዋል በለው። እድ ነገራችን ስማ፣ ቆይ በአንድ አመት ነው የሚበልጠኝ እሱ እንትን ሌላ አይችልም። ለምን ለምን እሱ 10 አመት እኛ 9 አመታችን ነው። ስለዚህ ግን እስካሁን እጮኛ ነች በለው። እኛ እኮ ወልደናል፣ ተራብተን ብዙ ተማርተናል። ቃሉን ፈጽመን እኮ ነው የእኔ ጌታ። ጠዋት ነው ያለችኝ ሳርዬ። ደግሞ ማታ አትልም ማንም አይነት አባትም። በፋሲካ ማግስት
አንቺና ባለቤትሽ ምን ሳታደርጉ ብታልፉ ቅር የሚለው ይመስልሻል? አንቺና ባለቤትሽ በፋሲካ ማግስት ምን ሳታደርጉ ብታልፉ? ማግስት ማለት ፋሲካ ውሎ የሚቀጥለው በነጋታው ዮ ምና ወየ ወኔ ምናቃለሽ ምንድን ባናደርግ ነው እንዴ? እኔ ምን መብላት ኮመን ነው? ምንም ኮመን ሊደብርሽ የሚችለው ምንድን ነው? እስኪ ተከታተልልኝ። በሳይን ሊመልስ ሊነግራት ሊጠይቃት ይችላል ወይ? ጉድ! ትንሽ ደቂቃ ምሰጠ። በቃ ካልኩ ዜሮ ነጥብ ነው። ከጓደኞች ጋር መዝናናት ለምን? እሱን ካላደረጋችሁት ትቅር ይላል ማለት ነው? ምን አውቃለሁ እኔ እኮ እኔ አይደለም ሚዲያ ነው ብዬ። ምንድን ነው ሚዲያማ? እንዳላጨቀኝ ሚዲያ ላይ እንዳታጨ ሰላም የምን ምልክት ማሳየት መነጋገር ከውድድር ውጭ ያደርጋል የሚል ህግ አለን። ሚዲያ ነው። እሺ፣ አይ ሚዲያ ላጨቀኝ ይሆናል። እንዳላጨቀኝ ሆነ ሚዲያ ላበላሽ። እስቲ አበላሽው እስቲ ንገር። ኧረ አይሆንም ታይማ ምንድን ነው ቅር የሚለው? ወኪለት ባልሽን እንዴ ማወቅ አለብን። ፕሮግራሙ እንተዋወቃለን። አጋጣሚና አግኝታችሁ ያልተዋወቃችሁበት ያልተረዳችሁ ያልተረዳው ነገር ካለ እኮ ይህ ፕሮግራም የሚታወቀው። አይ እሱም አይሆን ነገር እንዳይ። አይ አይ እንዴት ነው? ኧረ አልልም። አረ እንዴ ትንስ እንደዚህ አይነት ባህሪ ታይት ያለ። እሺ በቃ እሺ። ደህና በላሽ። ደስ ብሎኛል። ስለዚህ ሌላ ነው የምመልሰው ግን የመጀመሪያውን ይዤልሃለሁ ግን እድሉን ብሰጥህ ቅር ሊል አንዱ ከጓደኞች ጋር መዝናናት ታልክሽ አንደኛውስ ነገራት ቅር የሚልን ሳታደርገው ብታልፍ ቅር ሊልህ የሚችለውን ነገር ትንሴ አረ ያለ አይደለም ሰላም ይሄ በሷ ሊድሽ በምንሽ በሷ ምንድን ነው ማለት በቃ ቅር የሚለኝ ፋሲካ በቃ ትንስዬ በቃ በቃ ወንድሜ በቃ ለመጀመሪያ ጊዜ ባልሽ ቤት ምን ሰርቶ አበላሽ? ለመጀመሪያ ጊዜ እንቁላል ተርገ ነው ይጠፋ እንቁላል ፍርፍር ነው ምንም ጥያቄ የለው። እርግጠኛ ነው? አዎ ሁሌ ነው የምሰራው ፍርፍር። ሁሌ? አዎ ኢዚ ነው። ሁለተኛ ነው በጣም ነው የምወደው ፍርፍር። ሙዚቃ አንጎራጉርላት ብል ምን ታንጎራጉርላት አለ? እስቲ አንጎራ ምን ብልህ አይደለም አልኩ ሞክርላት እስቲ። ማመን አቃተኝ የህልሜ ንግስት የኔ አረኮና ዋው ደስ ይላል። አሜን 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 በልስኪ አሜን አምላክ የሚለው ዘፈን